ወንድሜ ዛሬ አንተ ቀን ነው አሜን አላለከም አሜን ዛሬ አሜን ያንተ ቀን ነው አሜን ዲቫኩ ማሪሻ ክሊፕራዲያማ እኔ የእግዚአብሔር መንፈስ ሲሳይ አለኝ ነው ስሜ ነው ሲሳይ ስሜ ነው 1977 ተወልጃለሁ የተወለድኩበት ጊዜ አሜን ዴማኩ ቫሪያ ባዲያ እግዚአብሔር አምላክ ጂሰስ ስማኝ አንድ ሁለት ልጆች አሳየኝ አለኛ ሁለት ልጆች ወንድ ልጆች አየው ትንሽ ወንድ ልጅ አየው አላ ቺካም አሁን አለ አምጣው እሱን ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ክብር ያምጣ እስኪል ታጭባ ስማኝ ይሄ ልጅ ኦልሞስት ለመሞት የተቆረጠለት ልጅ ነው መንፈስ ዓለም ላይ አያለው በብዙ ምጥ ነው እግዚአብሔር ያሳለፈው ብዙ ችግር አይተሻል በዚህ ይሰማሻል አሁንም እንደገና ቤታችሁ ሊያስጎነብስ የሚፈልገውን መንፈስ እሰብራለሁ ሲሳይን ጥራዋለኝ የመጣችሁት እዚህ ነው ይሄ ልጅ ዛሬ በህይወት እንዲኖር የሚያረክ የእግዚአብሔር መንፈስ በላዩ ላይ ይመጣል አሜን አንድ ሰው ጮሆ አሜን አላለም አሜን ይሄ ብላቴና ትንሹ ልጅ ለሞት የሚያዘጋጅ የጨለማ መንፈስ አለ ምክንያቱም ያ መንፈስ አንቺ እቴ በእናትሽ በኩል የእናትሽ ዘሮች እንዳለ የሚያመልኳቸውን አምልኮች አያለው የቤት ጣጣ የሚባል ነገሮች አያለው በእናትሽ ዘር በኩል ያ መንፈስ ይሄ ልጅ በመጣ አርጎታል ምክንያቱም እናንተ ቤተሰቦቻችሁ በተለይ አንቺ እናት እንዳለ ጠቅላላ ለመንፈሱ ታቅፈዋል መንፈሱ ያንዳንዱ የሚወለዶችን ማቀፍ ይፈልጋል አመለጠ ስለተባለ ነው ይሄ ልጅ አሁን እንደዚህ የሆነ ያለው እኔ እጆቼን አረጋለሁ ለእግዚአብሔር ለአምላኬ እሰጣለሁ አሜን ሞታ ያገኘው አሜን አላላችሁ አሜን አይ ስሚኝ አሁን እንደምትሉት አይደለም ይሄ ልጅ እድሜ እንዳይኖረው አቃሉን በብለጃይቱኖች ላይ መናገር በጣም ከባድ ነው ግን በብዙ ዋይታ ወገባችሁን አስራችሁ እየጮሃችሁ ስትፈርጡ ያያሉ ለምን ቢባል ይሄ ልጅ ሉዝ እንድታረጉት የተቀጠረ የአጋንንት ምክር ዛሬ ይፈርሳል አሜን ብላቴናውን እንደ ሳሙኤል እግዚአብሔር ይቀበዋል አሜን ሳሙኤል ስሙ ሳሙኤል ነው በቃ ሳሙኤል አይሞትም አምጪው ሰይ ቱባጋሪያሳ ፑራዲያ እለሳ ሲከዚ በላይ ከፍ ይበልሲ እሰይ ሃሌሉያ እንኳን ደስ አለሽ አሜን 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 የእግዚአብሔር ቤት አገልጋይ ሆናል አሜን ሰይጣን ሊበላው ያደነውን እግዚአብሔር አምላክ መንጋጋውን ሰብሮ አስመልጧል ሲሳይ አንተ የሚሞት ልጅ አታሳድግም አሜን ያዘኝ እጄን ቅባት ኢየሱስ ራው ራባባዲያ ለጌታ ለኢየሱስ ክብር ይሁን ሄይ ለጌታ ክብር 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 look here look here hey mskana yebzaebza amgo yebzaebza sebere yebzaebza elamo yebzaebza yihwala yebzaebza amana pat yekere yebzaebza chau chau yihwala yebzaebza ale ዛሬ ቀን ጀምሮ ህይወትህ 360 ዲግሪ እንዲ ዳይቨርት ተደርጓል አሜን እግዚአብሔር አምላክ ሚሊየነር ያረጋል አንተ ታላቅ ሰው ነው የምትሆነው ለጌታ ከፍ ያለ ክብር ስጡ የእግዚአብሔር ክብራታ ፍቶታል ጨባስ የሚያምን ሰው የት ነው ያለሽው ህይወት ትዳሯ ከባድ ምጥ ውስጥ የገባ ሴት ነው ያማየው ማለት ትዳር ምብተንተን ያለባት ሴት ነው ሚስትሪ ውስጥ ያለች ሴት ናት እግዚአብሔር አምላክ ሚሰራው ስራ አለ there is something behind ከዚህ ነገር ጀርባ ያለ ነገር ስላለ ነው ኢየሱስ የተባረከ ይሁን እቴ አቤት ህዊ አቤት ህይወት ትዳርሽን ፍርስርስ ብሎ አየሁት
አውነቱ ነው አባትም እናትም ሆነሽ ነው መታሳድጊው አዎ ለያይው እንኳን አይፈልግም ልጅ ለማየት እንኳን ያቃጥለኛል ይለኛል ሲያየው ኖ ሲያዋራው በስልክ እንኳን ከዘጠኝ ወር ጀምሮ አናግሮታ ያቀምና አናግሮታ ያቀም ስልካችንንም ማያነሳም ያቃጥሉኛላችሁ ለምን እናንተ ሃይማኖታችሁ ለምን ቀየራችሁ ለምን ቀየራችሁ ነው ካናይ ፕሮፌሳይ ነው yes ትንቢት ልናገር ተናገር እግዚአብሔር ሰው እዚ እግዚአብሔር ሰው አለ ዳሬ እንደውም በህልሜ በናዝሬቱ ጌታ በይ በህልሜ ብዙ ጊዜ አንተና ይሃለሁ ታያለሽ ጌታን ከተቀበልኩ በቀኔ እዚ ደጅስ መጣ አንተን በህልሜ አይቼ ነው አላቀህም ነበር እና ቤቴ መጣ መኝታ ቤቴ ውስጥ ይሄንን አዳራሽ ዘርግተ እጆቼን ይዘህኝ ስታሻግረኝ አይቼ ነው እዚ ደጅ የመጀመሪያ ቀን የመጣሁት ማለት ነው ጠይቄ ከዛ በኋላ እንደገና ደግሞ በህልሜ መጣ እንደገና ቤቴ ታገለግለኛለህ ቃል ታስተምረኛለህ ብዙ ነገር ነው ያየሁት ትላንትና ደግሞ የሆነ ፈረንጅ ሰውዬ ነው የሆነ ትልቅ ነገር ተሸክሜ ሩዝ ይመስለኛል ተሸክሜ ግን አንተ በሆነ ድንጋይ ስትመታየውኝ ከዛ ሌላ ቀን ደግሞ በጣም በሚገርም ሁኔታ ጌታ ሆይ ስላንተ ጸልያለሁኝ ሁሉ ጊዜ ነው መታየው ማለት ነው እኔ አዎ that's my angel ያ የኔ መልአክ ነው ስሚኝ መንፈስ ዓለም ላይ ስትሮጣየው ከመኪና በጣም ፈጣን ከሚባል መኪና ጋር በልጣው ስትሮጣየው ሃሌሉያ እንደዛ አሜን ጌታ ይባረክ አሜን እቴ ህይወት ስሚኝ ሁለት ዓለም ላነጻጽርልሽ ነው እሺ ማይነጻጽር ዓለም ነው አንዳንድ ጊዜ ካምበሳ ከድምብት ይባላል እንዴ ማለት ራሱ ይከብዳል አይደል ቢዮንድ ኮምፔር ነው ከንጽጽር ውጪ ነው አንበሳንና ድምብትን ማነጻጸር እግዚአብሔርና ሰይጣን ወይ ብርሃኑና ጨለማው ማለት ቢከብድም አንድ ደብተራ ያልፈለገችውን ወይ ያልፈለገውን ወንድ እላዩ ላይ አማርቶ ከቤት እንዳይወጣ ማድረግ ከቻለ አስሮ በመስተፋቅር ተብትቦ የማይፋቀሩትን አጣብቆ በግድ ሃሌሉያ ይሄ በኪዳን የተመሰረተ ልጅ የተወለደበት እግዚአብሔር ያለበት ቤት አልፈልግም ብሎ መውጣት አይችልም ቢዮአለ is God here አሜን እግዚአብሔር እዚህ አለ አሜን ስሚኝ አቤት ምንም እንዳትያ እንጂ I prophesy አሜን አሜን ሃሌሉያ ትንቢት እናገራለሁ በናዝሬቱ ጌታ በኢየሱስ ስም ከዛሬ ጀምሮ ወደዚህ ቤት ካልገባ እንቅልፍ አይተኛ አሜን ጨረሱ አሜን ሲመጣ ብቻ ነው የሚተኛው አሜን በኢየሱስ ስም የሚያስረውን የሚከለክለውን ጋኔን አሁን wherever he is የትም ቦታ ይሁን የት ሰብሬዋለሁ አሜን አሜን ሰብር መስፍን አጎቴ ነው መስፍን ምንሽ ነው አጎቴ ነው ያንቺ አጎት ነው የት ነው የሚኖረው ናዝሬት የሚገርመው ነገር ሃ ቸርች ጋር በዘሽው ታቀያለሽ አላቅም አማ ያምን ሰው ነው በፍጹም ነይ እዚህ ጋር መስፍን ጨብጭኝ ፋየር ጂሰስ ክራይስት ኦፍ ናዝሬት ሺ ኢዝ ዴሊቨር ከቤተሰቧ መርገም ተፈታች ሺ ኢዝ ነጻ አሁን ነጻ ነች አንድ ሰው ጮሆ ነጻ ነኝ ይበል ሂዊ እላይሽ ላይ ቅባት ወረዳውን አሜን ጌታና መስገኝ አሜን ይሄ አሁን እጆቼን የነካሽበትን እጅ አንስተሽ ይሁን ያልሽ ሁሉ ይሆናል አሜን አሜን ታያለሽ አሜን እስኪ እስኪ ንበል ጨብጨባ እስኪ ንበል ጨብጨባ እስኪ ንበል እስኪ ንበል እስኪ ንበል አልቆ ነበረ የኔ ጉዳይ ወርዶ ከላይ ወርዶ ከላይ አንዶ ጀምሮ ወቴን ሰበረው ብላ ደረገው ያድናል ጌታ አንድ ሰው አሜን በይ አሜን ሰባት ጥፍ እሳት አረኳችሁ አሜን አንቺንም ልጅሽንም አሜን ሂጂ አሜን ደስ ይያለሽ አሜን ከቀድሞ የሚበልጥ እሳት አስቴር የእግዚአብሔር መንፈስ ለአስቴር የሚናገረኝ ነገር አለ ጠይም ሴት yes
ያ ቆሚ ሱጋ ታንክ ዩ ቆሚ ሱጋ በና ራቡ ማስቲያ ክላ ፕሮዲያማ ዛች ጋ ሄጂ አስቴር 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 ማነች አስቴር እኔ ነኝ አንቺ ራስሽ አስቴር ነሽ ጌታ ስሙ የተባረከው ከቤተሰብሽ የሞተች ሴት አያለው እህት የሞታለች እህትሽ ሞታለች እግዚአብሔር አምላክ ስሙ ይባረክ እህትሽ የሞተችው በአጋጣሚ አይደለም የእግዚአብሔር መንፈስ ያሳየኛል ኢሪዝ ዲመኒክ ሾታል ያጋንንት ሾታል ነው ያቀስት አልወጣም ቤታችሁ ጠይምናት አስቴርን ጥራት ቤተሰቦ ውስጥ ያለችዋን እህት የገደለ ያው መንፈስ እሷንም እንዳይገላት ሾተል ስበራለኝ ካነ ብሬክ ልስበረው ወይ እጆቼን አንሺ ነይዚ ፍሪ ጂሰስ ፍሪ ነጻነሽ አስቴር ተባረኪ ኢየሱስ ፈቶሻል ክብር ለጌታ ለኢየሱስ ይሁን የጌታ መንፈስ እንደዚህ እናገረኛል ክረምት ላይ ሮበሪዎች ዘራፊዎች በመሽት ይዘውት ያራቆቱን ሰው አያለው የተዘረፈ ሰው አያለው የዛን ጊዜ የህይወቱ መጥፊያ ነበረቻለኝ የእግዚአብሔር መንፈስ ጭለማ ቦታ ላይ መንገዱ አስፋልት ያልሆነ የውስጥ መንገድ ነው ማየው ይሄንን ሰው እግዚአብሔር አምላክ የሚናገረኝ ነገር አለ አይ ዋንት ቱ ሲ him ማየት ፈልጋለሁ ወንድሜ መንፈስ ዓለም ላይ አንተን አስፋልት ያልሆነ መንገድ አየው ድንጋይ ያለበት እዛ መንገድ ላይ ልክ ልትገባ ስትል ሮበሪዎች ዘራፊዎች ያዙ ደበደቡ ያለህን ሁሉ ሙልጭ አርገው ወሰዱ የዛን ቀን እግዚአብሔር በህይወት አትርፎሃል እውነት ነው ሃሌሉያ ተራ ሳቲያ ቦራዲያ እግዚአብሔር ይችላል እግዚአብሔር ይችላል ማዳን አይሳነውም ተብሎ አሜን አዳነ እግዚአብሔር ስማኝ የሚገርመው ነገር ግን ያን ጊዜ በነገራችን ላይ አንድ ሰው የሆነ ቦታ ተጠብቆ አንድ ሰው የሚዘረፍ ከሆነ ወይ የሚመታ የሚደበደብ ከሆነ አጋጣሚ አይደለም the spirit of robbery የሚባል አለ በእንግሊዘኛው በአማርኛው ይሄ የነፍሰ ገዳይና የዘራፊ መንፈስ የሚባል መንፈሱ ሰው ውስጥ ይገባል ሲገባ መንፈሱ ዳይሬክት የሚያረጋው ወይም ወደሚያዘው ቦታ ነው የሚሄደው ሰውየው በቀበሌ በፖሊስ ጣቢያ በምንም ይታወቅ ዳይሬክት ያረጋዋል እና አንተን ወይም አንቺን በአላማ ውስጥ ካስገባ ቀን ይጠብቃል ይሄ ሳይሆነው እንደዚህ ነው መንፈስ ዓለም ላይ አጋጣሚ አይደለም አሁንም እንደገና ሌላ ከባድ ነገር ተዘጋጅቶ ያለው ዛሬ እግዚአብሔር ሰው እና እኔ አገልጋይ ነኝ እና እግዚአብሔር ሆይ አንድ ቁጥር መዝሙር ማወጥቻለሁ የሆነን ሰው ያንተን ቸርች ለማሳየት ነው የመጣሁት የመጣሁትም ከሚዛን ለማሳየት አዎ ለማሳየት አልፎ ደግሞ የሆነ ቦታ ላይ ይሄን ኮት ዝም ብዬ አይደለም የለበስኩት የሆነ ቦታ ላይ ጣላት አፍኖ ሲዘኝ እንደምንም አድርጌ ታግዬ አሸነፈ የእግዚአብሔር ኃይል አሸነፈኝና ከነሱ እንዳመለጥኩት ኤኒንግ ኮት ለማምለጥ ብዬ ገዝቼ ለበስኩት ምስክርነት ካስፈለገ እዚህ ጉባኤ ውስጥ አንድ ሰው አለና አመልጨ ነው አምልጠህ ነው አዎ አውልቀው እኔ ደግሞ ዛሬ የእግዚአብሔርን ኃይል ተራበታለሁ አሜን አሜን ትላለህ አሜን ስማኝ አቤት አሁን ለሰው አይገባም ባባሽ እንታራባ ለባነማ እንደረለለማይ አንተን ለማደን የተዘጋጀው ይሄ የሮበሪ ስፒሪት ከዛሬ ጀምሮ እስከምትሞት ድረስ ደግማ አታዩ አሜን በኢየሱስ ኦኬ አሜን አላለም እዚህ ስታን አባራጃ ለባነማ እንደረለለ ይሄንን ዘራፊና ነፍሰ ገዳይ መንፈስ በዘመናችሁ ዛሬ እጆቹንም ያነሳሰው አለ እዚህ ውስጥ በዘመናችሁ በመሽትም በቀንም በህይወት ዘመናችሁ ሁሉ በኢየሱስ ስም ወደ እናንተ አይቀርብም በኢየሱስ ስም አዋጅ አወጅኩ ጄኒያስ ክብር ያዘው ቺካ ቦራ መያሳ ካፒ ጃኬቱን አምጣ አባ ስማኝ ኦ ኢንደርቤ በሪቦይቻ ኢንደርቤ በሪቦይቻ
ታላቅ ሰው ይሆናል አሜን ቱዴይ አይ አኖይንት ሂም አሜን ቅባት የተቀባ ሰው በዘመኑ ወደ ከፍታ እንጂ ወደ ቁልቁለት አይወርድም አሜን በተራሮች ራስ ላይ ይቆማል አሜን አሜን ትላላችሁ አሜን ኢየሱስ ይባረክ ስማኝ መዝሙሩን ዘምረው እስቲ ዘምረው ያንተን መዝሙር መጀመሪያ ምስክርነት እኔ መጀመሪያ አለም ውስጥ ነበርኩኝ ከዛ እግዚአብሔር በ2000 ላይ ተመለስ ማትመለሰው ኮነ ተሰብራለ ተሰብረት መጣለ ምትመለሰው ኮነ በታምር ታገለግለኛል አለ ከዛም በኋላ 2005 ላይ ተቀጣው ብዙ ከተማዎችን ይጃለው ከዛም በኋላ ተቀጥቼ ስመጣ በአንድ አገልጋይ ቀባ ከዛ ከተቀባው በኋላ አገልግሎት ጀመርኩኝ ትምርተን ጨረስኩኝ ግብርና ኮሌጅ ተሄድ እግዚአብሔር ተመለስና አገልግለኝ ስለይ ነው 2012 ላይ ተመለስኩት ስለዚህ እንዴ ብዬ ዘምራለሁ ድንገት ጌታ ኢየሱስ ድንቅ ያደርጋል ድንጋይን በማዘዝ ምንጭ ያፈልቃል ቃል ተናግሮ በህይወት ያኖራል ቃሬዛ ነክቶ ተነስላል እስቲ የሰማ ሰው ካለ አሜን ይበል አሜን ድንገት ጌታ ኢየሱስ ድንቅ ያደርጋል ድንጋይን በማዘዝ ምንጭ ያፈልቃል ቃል ተናግሮ በህይወት ያኖራል ቃሬዛ ነክቶ ተነስላል ቃል ተናግሮ በህይወት ያኖራል ቃሬዛ ነክቶ ተነስላል ድንገት ጌታ ኢየሱስ ድንቅ ያደርጋል ድንጋይን በማዘዝ ምንጭ ያፈልቃል ቃል ተናግሮ በህይወት ያኖራል ቃሬዛ ነክቶ ተነስላል አሜን ይህም መዝሙር እንድትዘምር ነው አንተ እግዚአብሔር ያተረፈ አሜን ትላለህ ይሄ ተቀብቷል ይሄን ለብሰ የሄድክበት ቦታ ሁሉ እሺ ነው እንጂ እምቢ የለም አሜን ከስ ቺካቦም ደስ ይያለ አሜን ተባረክ ሰላም ወጣት ልጅ ነው ማየው ሰላማዊት ሰላማዊት ማነች ሰላማዊት ለገስ ሰላማዊት አቤት እኔ ነኝ አንቺ ራስሽ ነሽ ሰላማዊት አቤት ዛሬ ልጨብጥሽ ነው የምጨብጥሽ አኖይንቲንግ ሼክ ይባላል ማለት በቅባት የሆነ መጨባበጥ አሜን እዚህ ጋር ቁሚ ለምን መሰለሽ ቬሎ አያለው ከባድ ነገር አያለው እግዚአብሔር አምላክ የከበረ ነገር አዘጋጅቶልሻል አሜን አሜን አላልሽም አሜን አሜን አላልሽም አሜን ለቤተሰበችሽ ሁሉ በረከቶኛልሽ አሜን አንድ ሰው አሜን አላለም አሜን አሜን አላልሽማ አሜን ሰላማዊትን አሜን ታጅባ በቬሎ ስትወጣየው ሰው ስለቻለ አይደለም የሚያገባው የእግዚአብሔር ቀን ስለመጣ ነው አንሽ ደርሷል እጆችሽን ብቻ እጄ ላይ አርጊ you are ሆኖልሻል እስቲ ለጌታ ከፍ ያለ ልልታና ጭብጨባ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።